ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የዜብራ ቲዩብ ነው። አብራችሁን ቆዩ። እሺ ዛሬ የማሳያችሁ ውድ የቻናል ቤተሰቦች አይስክሪም ስክሪን ሪከርደር ይባላል። ሶፍትዌር ነው። ኮምፒውተራችን ላይ ጭነን ኮምፒውተራችን ላይ የምንሰራቸውን እያንዳንዳቸውን ነገሮች ሪከርድ የሚያደርግልን ነው። ለምሳሌ በቃ አላ ዩቲዩብ ላይ አፕ በማስተዋወቅ ሶፍትዌሮችን እንደዚህ አይነት ነገሮችን ኮምፒውተር ላይ ያሳዩ በተለይ ለሚሰሩ ልጆች በጣም የሚጠቅም ሶፍትዌር ነው። እሱ ነው ማሳያችሁ ዛሬ። በቅድሚያ ግን አዲስ የሆናችሁ ለቻናሉ ሰብስክራይብ ማድረግ አትርሱ። አብረን እንቆይ። በቅድሚያ ብራውዘራችን ውስጥ እንግባና ጉግል ሰርች ላይ አይስክሪም ስክሪን ሪከርደር ይባላል። እሱን ስንጽፍለት ይወዝሽ ላይ መጥቶልኛል። እሱን እንነካለን። በመቀጠል ይወዝሽ ጋር ዳውንሎድ አይስክሪም ስክሪን የምትላለች እሷን እንነካታለን። ከዛ እንደዚህ ይመጣልናል። አሁን እዚህ ጋር እኔ ኦልሬዲ ዳውንሎድ ስላደረኩ ነው አሁንም እያሳየኋችሁ ያለሁት። በእሱ ብስሎ እዚህ ላይ ዳውንሎድ የሚል አልመጣልኝም። እናንተ ግን ዳውንሎድ ስላላደረጋችሁ እዚሽ ጋር በአረንጓዴ ዳውንሎድ የምትል ትመጣላችኋለች። እሷ ከመጣ እሷን ስናኳድ ዳውንሎድ አድርጎ ይጨርሳል። ዳውንሎድ አድርጎ ከጨረሰላችሁ በኋላ ኢንስቶል ታረጉትና ልክ ኢንስቶል አድርጋችሁ እንደጨረሳችሁ ዴስክቶፓችሁ ላይ ልክ እንደዚህ ይመጣላችኋል። አያቸው እዚህ ጋር ሶስቱ የምታዩዋቸው። ከዛ እዚች ጋር ስክሪን ሪከርደር የምትለውን እሷን ደብል ክሊክ እናረጋታለን። ከዛ ደብል ክሊክ ስናረጋት ይሁን እንደዚህ ትመጣልናለች። አሁን እኔ ኦልሬዲ ሪከርድ እያደረኩ ስለሆነ ይኸው እዚህ ላይ እንደምታዩት እያሳየኝ ይገኛል። ይኸው እቺ ድሮ የምትለውን የምጠቅመን ለምን መሰላችሁ? አሁን ለምሳሌ እንደዚህ የምናመለክት አሁን እቺን ቀስትን እንትንበልና ይኸው እዚህ ጋር ላሳያችሁ። እንደዚህ ምልክት ለመስጠት ምናምን አሁን ይሄን መስመር ብንመር እንደዚህ የምናሰምረው ነገር የምናሳየው ነገር ሲኖር እንደዚህ አይነት ነገሮች ይጠቅማሉ። የተለያዩ እዚህ ጋር እንደምታዩቸው ቴክስት ማስገባት እንችላለን። የሪከርድ እያረገ የፈለግነውን በጣም ጸድ የሆነ ሶፍትዌር ነው። ይሄን እንድትጠቀሙበት ትችላላችሁ። አሁን ሪከርድ ኦልሬዲ ሪከርድ እያረገ ነው። ከዛ በኋላ ምንድነው የምናደርገው? ይብዝሽ ጋር ፓውዝ ማድረግ ከፈለገ ፓውዝ የምትለው እንነካለን፣ ወይም ደግሞ ኮንትሮልና ሺፍትን ይዘን F7 መንካት እንችላለን። ስቶፕ ማድረግ ስንጨርስ ደግሞ ስቶፕ ለማድረግ ደግሞ ሺፍትና ኮንትሮልን ይዘን F8 እንነካለን፣ ወይ እዚች ጋችን እንደምትዋት እቺ እንነካለን ማለት ነው። ይሄን ካረግነ በኋላ ጨረስን። ኦሬዲ ቁጭ ይልልናል ቪዲዮ። በዚህ መልክ ስክሪናችንን ሪከርድ ማድረግ እንችላለን ማለት ነው። ለዛሬ ያስኩትን በዚህ ልጨርስ። ከወደዳችሁ ሰብስክራይብ ማድረግ አትርሱ። ላይክ ሼር ብታረጉልኝ ደስ ይለኛል። አመሰግናለሁ።